በወረዳው 15 ቀበሌያት ያሉ ሲሆን በእነዚህ ቀበሌያት አብዛኞቹ መንገድ ባለመኖሩ እጅግ መጎዳታቸውን ከነገሩን መካከል ወይዘሮ ሰናይት ኡርኬና ሌሎችም ነዋሪዎች ይገኙበታል። በመንገድ እጦት እናቶች በወሊድ ምክንያት ሕይወታቸውን አጥተዋል። አርሰን ያመረትነውን ምርት በስፋት ለገበያ ማቅረብ አልቻልንም። በአጠቃላይ በመንገድ መሰረተ ልማት እጅግ ተጎድተናል ብለዋል። ከዚህ በፊት በጣም ተጎድቷል። መንገድ ባለመኖሩ የተነሳ ወልድ እናት መንግስት እንግዲህ አንድም እናት በወልድ ምክንያት መሞት የለበትም እንትንባል መንገድ በማጣት ምክንያት እዛ ቤት ለቤት ለሚወልዱት አሉ እንዶ ዘም ሞቱት አሉ። አሁን ደግሞ አምቡላንስም ቦን ሌላ ነገሮች ሞዶ እስከ ቤት እስከ ተርጫ ድረስ መገንጠያ ድረስ ሄዶ መምጣት አድቫንቴጅ ስላለ ነው። እየደነም ደግሞ እያመጣም ነው እየደነም ሞተር እየገባ ነው፣ መኪና እየገባ ነው። ድሮ ነፍሰ ጡር የሆነችዋን በዚህ በቀርካ አዝሎ የሚሄዱት ሰዎች አሁን አምቡላንስ ይልካሉ። ከተርጫ እስከ ተርጫ ብዙ ብር ያስፈልጋል። የመንግስት መኪና ስለሆነች አምቡላንስ በነጻ ይሄዳል። ርዝመትን ቢመጣም አሁን ተርጫ የሚሄዱ ሰዎች በዛ በአቋራጭ የሚሩቅ ስለሆነ አሁን በዚች በ40ና በ30 ደቂቃ የሚደርሱት መንገድ በ20 ደቂቃ ይደርሳሉ። እንደ ነዋሪዎቹ ገለጻ በተለይ ቦቢ፣ ቲማ፣ ሻንዳና የመሳሰሉ ቀበሌያት የመንገድ ከፈታ ያልተደረገላቸው እንደ መሆናቸው እርስ በርስም ሆነ ከወረዳው ማዕከል ጋር የማይገናኙ ናቸው። አሁን ግን ከሁሉም ቀበሌያት የተውጣጡ ኮሚቴዎች ከመዋቀራቸውም በላይ በወረዳው አስተዳደር የበላይ አስተባባሪነት ከህዝብና ከተለያዩ ማህበራዊ ሚዲያ አማራጮች እየተሰበሰበ ባለው ገንዘብ መንገድ በመከፈቱ እጅግ መደሰታቸውን ገልጸዋል። በእግር ስንጓዝ ነበር። አሁን እግዚአብሔር ረድቶን በመንግስት ድጋፍ በህብረተሰብ ተሳትፎ እንዲሁም ደግሞ በመላው ነዋሪ ማለት ይቻላል በተደረገው ድጋፍ የተሰራው በዚህ መንገድ ተጠቃሚ ሆኜ አሁን ቤተሰብን ለመጠየቅ እየሄድኩ ባለበት ነው የተገናኘን። በተለይ በማህበራዊ ሚዲያ በኩል ከሀገር ውስጥም ሆነ ከሀገር ውጭ ባህር ማዶ የሚኖሩትን በማስተባበር ለስራው ትልቅ አስተዋጽኦ ያበረከቱትን ግለሰቦችም የየቀበሌው ነዋሪዎች አመስግነዋል። በመንገድ መሰረተ ልማት እጦት የሚደርሰውን ጉዳት በመመልከት የማህበራዊ ሚዲያ ገጽ በመክፈት ገንዘብ ማሰባሰቡን ካስጀመሩት ግለሰቦች መካከል ወጣት ዮናታን አበራና ጓደኞቹ ለዚህ ተግባር ያነሳሳቸው ምክንያት ሲናገሩ ከምንም በላይ የእናቶች ሞት መሆኑን አጽንኦት ሰጥተዋል። የወረዳው ትራንስፖርትና መንገድ ልማት ጽህፈት ቤት ኃላፊ አቶ ሹዋረሮ በወረዳው ያሉት ቀበሌያት አብዛኛው የመንገድ ከፈታ ያለ መኖሩን ተናግሮ አሁን በህብረተሰብ ተሳትፎ 3 ቀበሌያትን እርስ በርስ የሚያገናኝ 12 ኪሎ ሜትር መንገድ ተሰርቶ ለትራንስፖርት ክፍት መሆኑን ተናግሮ ለቀጣዩን በርካታ ስራዎች ስለሚቀሩ ከኮሚቴዎች ጋር በመነጋገር እንቅስቃሴ መጀመራቸውን ገልጸዋል። ከ15 ቀበሌያት ለተወጣጡ ኮሚቴዎች ሰብሳቢ የሆኑት አቶ ዮሐንስ መኮንን በበኩላቸው አጠቃላይ የመንገድ ስራ እንቅስቃሴ በተገቢ ሁኔታ እንዲመራ ያላሰለሰ ክትትልና ቁጥጥር በመደረጉ ለዚህ ስኬት መድረሱን አያይዞ ገልጸዋል። የወረዳው ዋና አስተዳዳሪ አቶ ታደለ ታየም በበኩላቸው የመንገድ መሰረተ ልማት ስራ ለስኬቱ በባህሪው የበርካቶቹን ተሳትፎ የሚፈልግ መሆኑን አስታውሶ ይህንኑን ተገንዝቦ አስተዋጽኦ ያበረክቱትን አካላት ተያይዞ አመስግነዋል። በተለይ በማህበራዊ ሚዲያ አብዛኞቹ ለእኩይ ዓላማ በሚያውሉበት በአሁኑ ወቅት እነዚህ ወጣቶች ግን ለዚህ በተቃራኒ ለበጎ በማዋላቸውና ብሎም በተከፈተው አካውንት ገንዘብ እየለገሱ ያሉትን ሁሉ በወረዳው ስም አመስግነዋል። ጊዜያቸውን መስዋዕት አድርጎ በዚህ ላይ ምንም የመንግስት ሀብት ፈሶ ሳይሆን በራሳቸው እንደዚህ አድርጎ ማህበረሰብን አገልግሎት መስጠትን የመሰለ ትልቅ ነገር የለም። አሁን ቅድም ብያለው በርካታ እናቶችን ቦቢ ላይ አተናል፣ ቲማ ላይ አተናል፣ ሻንዳ ላይ አተናል። እናት ማትረፍ የመሰለ ትልቅ ነገር የለም። እናት ማትረፍ ላይ ማህበራዊ ሚዲያችን ቀላል የሆነ ስራ ሰርቷል። ለእኛ እጅግ አድርገን ሊያመሰግን ይፈልጋለሁ። ዋና አስተዳዳሪው አሁን በወረዳው ቀበሌን ከቀበሌ ቀበሌን ከወረዳ ማዕከል ጋር የሚያገናኝ 12 ኪሎ ሜትር መንገድ ከፈታ ተደርጎ ለትራንስፖርት ክፍት መሆኑን ገልጾ ቀጣይ በርካታ ስራዎች ስለሚቀሩ ወረዳው የበኩሉን እየተወጣ አሁንም ተባባሪዎች በጎነታቸውን ጠይቀዋል።